Mountain, Evil Size, Lab. Subscribe and like our channel. Salam salam, good day to send salam to so much and good Zari Masayachu, Basania Sarat, Beto Perseta Kaidon, Calabasis Agrudush, Ale, and Idamu Masayachu, Bamasraku Kafiri alone, Kafili is Agrudushno, Masayachu, and the Takatatulin Bakurte. La Chana Lachina Dissonachu, subscribe by Madragana, Idolum Lukutan Bamachan, Ulixim Kanyaga Mont Chalachu Nam Saganalan. Level let Amarja, Celes Igrush, Badam Belamog, Bavalefo, Yelekakno video Tamalkatu, and Dum Solar Filterna, Pinhole Camera and Litendemi Saralamokam, Zau video YouTube channel Chile canal, Celesian, where the video Lecachalu, a video it Sarro, Harar Catamostano, Harar Catamostano, Na Takatatalu, Amasaknar. I mean, by Natum, I think about you, I Natum channel. Infrared in the extreme about Kazamu to Charles, I not to go out to Salam to Tamil Kansuchi, Solari to Sagan, the Pino Kamira to my market. ጫረቃለች ከታች ያለችው ፀሐይ ነች እንዲገርም ነው ፓርሻል ሶላር ኢክሊፕስ ላይ እንገኛለን ተመልከቷት ተመልካቾቻችን እዚህ ሳይንስ ላብ ሰዎች እንደምታዩ ነው እንግዲህ ፓርሻል ሶላር ኢክሊፕስ በጣም እንዲገርም ነው ይሄን ካለ አይን መነጽር በአይን መነጽር መከታተላችሁ ለፀሐይ ግድብ ተብሎ የተሰራ ሶላር ፊልተር መነጽር ነው መጠቀም ይችላል እንዲሁም በቤታችሁ ውስጥ ሆናችሁ በመስራት ትችላላችሁ በፒን ሆል በዛም መስራት ትችላላችሁ ተመልከቱ ጥራቱ ጨረቃዋ ሙሉ ለሙሉ ያጋመሰቻት ነው 99% ሳይሆን እዚህ ኢትዮጵያ ውስጥ የሚከሰተው ከ80 እስከ 98 ባለው ፐርሰንት ነው እሱ ደግሞ ወደ ሰሜን ምዕራብ አካባቢ ነው የሚከሰተው እዚህ እንግዲህ ወደ ምስራቅ አካባቢ ነው ያለ ነው እንግዲህ እንደምታዩት ነው የተሸፈነው በጣም አስደማሚ ነው ተመልከቱ ተመልካቾቻችን በጣም ግሩም ነው ጨረቃ ነው የምትመስለው ፀሐይዋ እንደምታዩት ነው ጂዚስ ሰን Thank you.
አሁን እንደምትመለከቱ ወደ መስራቁ ያገራችን ክፍል እንግዲህ ጫራቋ እየተመለሰች ነው እንግዲህ ፓርሻል ሶላር ኢክሊፕሱ እየተመለሰ ነው እንግዲህ ወደ መጀመሪያው እየተለያየ ነው የሚገኙት አሁን ኤግዛክት ሰዓት 3 ሰዓት አካባቢ ላይ እና ያልቃል ማለት ነው ፓርሻል ሶላር ኢክሊፕሱ እንዴት ይመስላል እንግዲህ የዛሬው ቪዲዮአችን እንዴት ይመስላል የዩቲዩብ ሳይንስ ላብ ቤተሰቦች ለቻናሉ አዲስ ሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ሁልጊዜም ከኛ ጋር ቤተሰቡን ትችላላችሁ እኛ የምንለቃቸውን ቪዲዮዎች በቀላሉ ይደርሳችኋል ኖቲፊኬሽን ይደርሳችኋል እንዲሁም የስለዛሬው ቪዲዮ አስተያየት ካላችሁ ኮሜንት መስጫው ላይ ኮሜንት አድርጉልን እንዲሁም እናመሰግናለን ስለተከታተላችሁ የዛሬው ቪዲዮ ይሄን ይመስላል በቀጣይ ቪዲዮስ ድረስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ ደህና ሁኑ